ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ ቱቶሪያል ክፍል የምናየው ኢታፕስን ሲሆን በባለፈው ክፍል ኢታፕስ ላይ ሁለት ቤዝመንት ፕላስ ግራውንድ ፕላስ 9 ወይም G+9 ሁለት ቤዝመንት ያለው ቢልዲንግ ጀምረን ነበር። ሆስፒታል የሆነ ዩዙ ለሆስፒታልነት የሚያገለግል በባለፈው ክፍል ግሪዳችንን ግሪድ ማኔጅ አድርገን ወይም ግሪዳችንን ክሬት አድርገን ነበር ያቆምነው። ከሱ ቀጥለን የምናይ ይሆናል። ለቻናላችን አዲስ የሆናችሁ ቤተሰቦቻችን ለመሆን ሰብስክራይብ የሚለውን በመጫን እንዲሁም የደውል ምልክቱን ተጭናችሁ አዳዲስ ቪዲዮዎች ቶሎ እንዲደርሳችሁ ያደርጉ። እንዲሁም ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡ። ላይክ እና ሼር ማድረግ እንዳትረሱ። በዛሬው ክፍል የምናየው ከባለፈው ክፍል ቀጥለን ሲሆን በባለፈው ክፍል ግሪዳችንን እንዲሁም ደግሞ ስቶሪያችንን አስተካክለን ነበረ። ግሪድ ጨርሰን እንዲሁም ደግሞ ስቶሪያችንን አጠቃላይ ስቶሪያችንን ጨርሰን ነበር ያቆምነው። ከሱ ቀጥለን የምናይ ይሆናል። ከሱ ስንቀጥል የመጀመሪያው ስቴፓችን የሚሆነው ማቴሪያል ዲፊኒሽን ነው ወይም ማቴሪያላችንን ዲፋይን ማድረግ ነው። ስለዚህ ዲፋይን ላይ ሄደን ማቴሪያል ፕሮፐርቲ የሚለውን እንጫናለን። ዲፋይን ማቴሪያል ፕሮፐርቲ ከዚህ በፊት እንደምንሰራው ማለት ነው። አድ ኒው ማቴሪያል ብለን ማቴሪያላችን ያው ኦሪጂኑ ዩናይትድ ስቴትስ ሲሆን ዩሮፕ እናድርገው። ዩሮ ኮድ ለማግኘት ማቴሪያል ታይፒን ደግሞ ኮንክሪት እናድርገው። እንደምታዩት C3037 ይላል ግሬዱ። እኔ አሁን የምፈልገው በC30 ከሆነ C2530 ወይም ደግሞ እዚህ ጋር እንደምታዩት እንትናችንን ብናየው ወይም ማኑዋላችን ወይም አዲሱ ኢቢሲኤስ ማኑዋላችንን ብናየው እዚህ ጋር እንደምታዩት እኔ አሁን የመረጥኩት ይሄንን ነው። ኤፍሲኪያችን 25 ነው። እንዲሁም ደግሞ ኪዩቢክ ካራክተሪስቲክስ ኮምፕሬሲቭ ስትሪንግዛችን ደግሞ 30 ነው። C30 ነው። C30 እንደገና ዲዛይን ስትሪንግዛችን ደግሞ C25 ይሆናል። 25 ሜጋ ፓስካል ይሆናል ማለት ነው። ስለዚህ C30 የተጠቀምኩት ዲዛይን ኮምፕሬሲቭ ስትሪንግዛችን ደግሞ C25 ይሆናል ማለት ነው። እዚህ ጋር እንደምታዩት 25 ሜጋ ፓስካል ይሆናል ማለት ነው። ስለዚህ አሁን የመረጥኩት 25 በ30 ነው። ይሄ አቀማመጡ ዲዛይን ኮምፕሬሲቭ ስትሪንግዛችን 25 ነው። እንዲሁም ደግሞ ኪዩቢክ ኮምፕሬሲቭ ስትሪንግዛችን ደግሞ 30 ሜጋ ፓስካል ነው ማለት ነው። ስለዚህ ይሄን ኦኬ እንላለን ማለት ነው። ወደ ፕሮፐርቲው መጥቶልናል። ያው እንዳልኳችሁ ዲዛይን ስትሪንግዝ እና ኪዩቢክ ስትሪንግዝ ነው ወይም ደግሞ በሌላ አባባል ሚኒመም ሲሊንደሪካል ስትሪንግዛችን 25 ነው። እንዲሁም ደግሞ ሚኒመም ኪዩቢክ ስትሪንግዛችን ደግሞ 30 ሜጋ ፓስካል ነው ማለት ነው። ማቴሪያል ታይፓችን ኮንክሪት ነው። ከዚህ በፊት እንደሰራ ነው። ዌት ፐር ዩኒት ቮሊዩማችን ደግሞ 25 ነው። ሌላው ሞጁለስ ኦፍ ኢላስቲሲቲ ይገኛል። እሱን ከፈለግን እዚህ ፒዲኤፋችን ጋር ብንመጣለን። አሁን የመረጥነው ይሄንን ነው። ስለዚህ የዚህ ሞጁለስ ኦፍ ኢላስቲሲቲ እዚህ ጋር ስትመጡ 31 ጊጋ ፓስካል ነው ወይም 31000 ሜጋ ፓስካል እዚህ ጋር እንደምታዩት ልክ ነው። ያው ዩሮ ኮድ ስለሆነ ነው። ሌላው ፖይዝነስ ሬሾ ፎር ኮንክሪት 0.2 ነው። ፎር ስቲል ደግሞ 0.3 ነው። ይሄንን እናስታውሳለን። ሌላው ኮኤፊሺየንት ኦፍ ተርማል ኤክስፓንሽን ነው። ይሄ ፖይዝነስ ሬሾን ማየት ከፈለጋችሁ ያው እዚሁ ፒዲኤፍ ላይ እንትኑ ላይ ማኑዋል ላይ ያለ እዚህ ጋር ሮቴት አድርጌው ነው። ሮቴት ልመልሰውና እዚህ ጋር እንደምታዩት ፖይዝነስ ሬሾ ፎር 0.2 ፎር አንክራክድ ኮንክሪት ኤንድ 0 ፎር ክራክድ ኮንክሪት ይላል። እዚህ ጋር እንደምታዩት እኔ የሰርኩት 0.2 ነው። እንደገና ደግሞ ምን ይላል? ሞር ኢንፎርሜሽን ከሌላችሁ ሊኒየር ኮኤፊሺየንት ኦፍ ተርማል ኤክስፓንሽናችን ደግሞ 10 ታይምስ 10⁻6 ይላል። which is እዚህ ጋር ስንመጣ 1 2 3 4 0 አለን። ስለዚህ እዚህ ጋር 1 0 እንጨምርበት 4 0 1 ወይም 1 ታይምስ 10⁻2 ልክ ነው። እዚህ ጋር ምንድነው እዚህ ጋር 10 ታይምስ ስለነበር -6 ነው። ስለዚህ ያ 1 ታይምስ ስለሆነ ታይምስ 10⁻5 ነው። ልክ ነው። ስለዚህ እዚህ ጋር 4 0 ነው የሚኖረን። 4 0 አምስተኛው ደግሞ 1 ነው። ልክ ነው። ስለዚህ ይሄን ታስቀምጣላችሁ። ያ ማለት 1 ታይምስ 10⁻5 እንደማለት ነው። ሌላው ሞዲፋይ ኦር ሾው ማቴሪያል ፕሮፐርቲ ላይ እንሄዳለን። እዚህ ላይ ስንመጣ ቅድም እንዳለው እዚህ ጋር ያሳያቸዋል። ካራክተሪስቲክስ ወይም ሚኒመም ካራክተሪስቲክስ ኮንክሪት ሲሊንደር ስትሪንግዛችን ወይም ኤፍሲኪያችን 25 ሜጋ ፓስካል ይላል። ልክ ነን።
ስለዚህ ኦኬ ብለን እንወጣለን። እዚህም ከታች ኦኬ እንላለን ማለት ነው። ልክ እንደምታዩት C25 30 ኮንክሪት አገኘን። ወይም ሞዲፋይ እናድርገውና ይሄን ስሙን መቀየር እንችላለን። ከፈለግን C30 እናርጋት፣ C30 እናርጋት። C30 ኮንክሪት ሰርተናል ማለት ነው። በመቀጠል ደግሞ ስቲላችንን ብንሰራ አድ ኒው ብለን እዚህ ጋር ኮንክሪታችንን ሪባር እናደርገዋለን ሪንፎርስመንት ለመስራት። ሪባር ታይፓችን ደግሞ S400 ይሁን፣ S400 ነው። ዌት ፐር ዩኒት ቮሊዩማችንን ደግሞ ኢቢሲኤሳችን ወይም አዲሱን ኢቢሲኤስ ኢኤን አይተን እናስገባለን ማለት ነው። ዌት ፐር ዩኒት ቮሊዩማችን ወይም ዩኒት ዌታችንን ከኢቢሲኤስ ላይ ሪፈር ማድረግ ይጠበቅብናል። ያው እዚህ ጋር S400 የተጠቀምኩት ያው በአዲሱ ኮድ እዚህ ጋር እንደምታዩት ሪንፎርሲንግ ስቲል ላይ ወደ ታች ስትወርዱ ኤፍዋይካችን ወይም ደግሞ ዊልድ ስትሪንግዛችን ከ400 እስከ 600 ነው ቫሪ የሚያደርገው። ስለዚህ እኔ 400 ነው የወሰድኩት፣ ለዛ ነው። ወደ ታች ደግሞ ስትወርዱ አጠቃላይ ይኸው እዚህ ጋር እንደምታዩት ምን ዴንሲቲያችን ስፔሲፊክ ዴንሲቲያችንን 7850 ይለናል። ስለዚህ እዚህ ጋር መጥቼ 7850 አረጋለሁ። 78.5 እንደማለት ነው። ኪሎ ኒውተን ፐር ሜትር ስኪው ብናደርገውና ራሱ ማስ ፐር ዩኒት ቮሊዩሙን ኤዲት ያደርግልናል ማለት ነው። ሌላው ሞጁለስ ኦፍ ኢላስቲሲቲ ነው። እዚህ ጋር እንደምታዩት ሞጁለስ ኦፍ ኢላስቲሲቲ 200 ጊጋ ፓስካል ይላል። እቺኛዋ 200 ጊጋ ፓስካል እንላታለን። 200 ጊጋ ወደ ሜጋ ስንቀይር 30 ይቀረኛል። 1 2 3 ወይም 200,000 ሜጋ ፓስካል ይለናል። ይሄም ኮኤፊሽንት ኦፍ ተርማል ኤክስፓንሽን ከኮንክሪታችን ጋር ተመሳሳይ ነው። ስለዚህ 0.1 ታይምስ 10⁻5 ነው። ይህን ካስገባን በኋላ ፕሮፐርቲያችንን የምናይ ይሆናል። ሞዲፋይ ኦር ሾው ፕሮፐርቲ ዲዛይን ዳታ ላይ የሚል እዚህ ጋር ስታዩት ሚኒመም ይልድ ስትሪንግዛችን እና ቴንሳይላችንን ይጠይቀናል። ስለዚህ ይሄ 400 ሲካፈል 1.15 ወይም ደግሞ ፋክተር ኦፍ ሴፍቲ ኦፍ ሬንፎርሲንግ ስቲል ነው። ከታች ሚኒመም ቴንሳይል ስትሪንግዛችን ደግሞ 400 ነው ራሱ ነው። ስለዚህ ይሄ ኤክስፔክት የምናደርገው ደግሞ ራሱን ሆኖ ከፈለጋችሁ 10% አላዋንስ መጨመር ትችላላችሁ። ለአሁኑ ግን ራሱን ብጠቀም 400 ነው። ስለዚህ እነኝህን ካስቀመጥን በኋላ ይህን ኦኬ እንላለን ማለት ነው። ስለዚህ እነኝህን ፕሮፐርቲዎች እዚህ ጋር እናስቀምጣለን። ስንጨርስ እዚህ ጋር ኦኬ እንላለን ማለት ነው። ስለዚህ C30 እና S400 ዲፋይን አድርጌያለሁ ማለት ነው። እነኚህ ማቴሪያሎች ወይም C30 ማቴሪያል እና S400 ማቴሪያል በኋላ በሚቀጥለው ክፍል ላይ ሴክሽን ፕሮፐርቲ በምንሰራ ሰዓት እነኚህን ማቴሪያሎች አፕላይ የምናደርግ ይሆናል ማለት ነው። ስለዚህ ይሄን ከሰራን በኋላ ሴቭ የሚለውን እንነካለን ማለት ነው። በቀጣይ ክፍል ደግሞ ከዚህ ቀጥለን ወደ ሴክሽን ፕሮፐርቲ ወይም ደግሞ የዚህን የቢልዲንጋችንን ሴክሽን ፕሮፐርቲ የምንሰራ ይሆናል ማለት ነው። በቀጣይ ክፍል እስከምንገናኝ ላይክ በማድረግ እንዲሁም ደግሞ ለሌሎች እንዲደርስ ሼር አድርጉ። ኮሜንት ቦክስ ላይ ደግሞ ጥያቄ ካላችሁ አስቀምጡልን። ቤተሰቦቻችን ያልሆናችሁ ሰብስክራይብ የሚለውን በመጫን እንዲሁም የደውል ምልክቱን ተጭነን አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሰን ያድርጉ። ባባይ ቻው።